كبروت هاي سلام تاچن بيلا چوبت يدرسي تودداچو ايتيو فورم بيسبوچ انه ويلتون زغباو چاچنن كزي اندمي كتلو ماسدمت جمرن ابايت نتبوچون بگرميا የብልጽግና መንግስት ከፍተኛ ያለው የጦር መሳሪያ ለገዛ ስለመሆኑ ተሰማ። ይህ ድርድር የተጀመረው 90 ሚሊዮን ዶላር የወጣበት ጥቁር ክላሽ ጠፋ ከተባለ በኋላ ነው። ዝርዝሩን አዘጋጅተናል። ግብጽ በሶማሊያ የኢትዮጵያ አየር መንገድን የማዳ ከመንቀሳቀስ ያደረገች ስለመሆኑ ተነገረ። ሀገሪቱ በኢትዮጵያ ጎረቤቶች ዙሪያ የምታደርገውን የመስፋፋት እንቅስቃሴም ቀጥላለች። ሰሙታላችሁ። የብልጽግና መንግስት በአማራና ትግራይ መካከለ ግጭትን ዘላለማዊ ለማድረግ ያስችላል ብሎ ያሰራውን ፊልም ያስመረቀ ነው። ፊልሙን የሰራው አቶ ቴዎድሮስ ተሾመ ኃላፊነት ተሰጥቶ ነው የሰራሁት ብሏል። እንቃኘዋለን። በፋኖ ኃይሎች ተይዘው የነበሩት ከደቡብ ኢትዮጵያ ክልል የተወጣጡ ወጣቶች ተለቀቁ። ከፋኖ ኃይሎች ጋር በመነጋገር ወጣቶቹ እንዲለቀቁ አድርግ ያለው ያለው ቀጣሪ ተቋም የብልጽግና ተቋማትን ምላሽ አሳዛኝ ሲል ገልጾታል። ተደምጦታላችሁ። በአማራ ክልል በተለያዩ ከተሞች ውስጥ ጥቃቶች መፈጸማቸው ተነገረ። በክልሉ በተለይም በሌሊት የሚፈጸሙ ድንገተኛ ጥቃቶችም ጉዳትን እያስከተሉ ናቸው። የከሉኑና ሆነይ ሁኔታ የተመለከተ ሪፖርት ሰማላችሁ። በሃይማኖት ላይ ክብረ በዓል ላይ የነበሩ ከ40 በላይ ሰዎች በመከላከያ ሰራዊት አባላት ተገደሉ። የኦሮሚያ ክልል መንግስት ያካባቢው ሹመኛም መከላከያ ሰራዊቱን ተከላክሏል። ሌላኛው መረጃችን ነው። አቶ ታዬ ደንዳ በሀገረ መንግስቱ ላይ ለተፈጸመ ወንጀል ጠርጥሬያቸው ጉዳዩን ለአቃቤ ሕግ አስተላልፍ ያለው አለ ፖሊስ። ይበንዲ እንዳለ አቶ ክርስቲያን ታደለና ዮሐንስ ቦያለው በመቃብር ስፍራ ታስረን ነበር ስለማለታቸው ተነግሯል። ይህንንም እንመለከታለን። በሩሲያ ርዕሰ መዲና ሞስኮ በተፈጸመ የሽብር ጥቃት 60 ሰዎች ተገደሉ። ጥቃቱ የተከፈተው በሙዚቃ አዳራሽ ውስጥ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሁንላችሁ። የብልጽግና መንግስት በአማራና በትግራይ መካከለ ግጭትን ዘላለማዊ ለማድረግ ያስችላል ብሎ ያሰራውን ፊልም ያስመረቀ ነው። ፊልሙን የሰራው አቶ ቴዎድሮስ ተሾመ ኃላፊነት ተሰጥቶ ነው የሰራሁት ብሏል። በተለያዩ ዓለም አቀፍ ተቋማት በጦር ወንጀል ፈጻሚነት ሲወነጀል የከረመውን የብልጽግናን ሰራዊትን ከኢየሱስ ክርስቶስ ቀጥሎ ለሰው ልጅ የቆመ ሲልም አሞካሽቶታል። ፊልሙ የትግራይና የአማራ ህዝቦችን ወደ ግጭት እንዲገቡና ደም እንዲያቃቡ ሲያደርግ የሚያሳይናም ፊልድ ማርሻል ብርሃኑ ጁላና ጠቅላይ ሚኒስትር አብይ አህመድ አይበ ገሪማ ሆናቸውን የሚተርክ ስለመሆኑም ተሰምቷል። ይህ ፊልም መንግስት በመቶ ሚሊዮኖች የሚቆጠር ገንዘብ መድቦ እንዳሰራውና አላማው በአማራና በትግራይ ህዝቦች መካከለ ዘላቂ ደመቀባትን ማስረጽ እንደሆነ ሲነገር መቆየቱ ማይዘነጋም። ፊልሙን የብልጽግና አገዛዝ በግንባር ቀደምትነት ያገለገሉ ካሉ የኪነጥበብሶች አንዱ የሆነው ቴዎድሮስ ተሾመም ኃላፊነት ተሰጥቶኝ የሰራሁት ነው በማለት አገዛዙ ያሰራው የፕሮፓጋንዳ ሰነድ መሆኑን አምኗል። ቃኔ እነዚህ መስራት ፍላጎት ነበረኝ ኃላፊነቱን ተሰጠኝ እንድሰራ ስለዚህ ሰራው ማለት ነው። በተጨማሪ ፊልድ ማርሻል ብርሃኑ ጁላ በየ ጊዜው ፕሮግረሱን በመከታተል አስተያየት በመስጠት በጣም ጊዜያቸውን ሙሉ ጊዜያቸውን ኦልሞስት ሰጥተው ነው ፊልሙን ሲከታተሉ የነበረውና በፊልሙ ላይ ጠቅላይ ሚኒስትር አብይ አህመድ የሚሰጡትን መመሪያ የሚተገብር ሰራዊት የሚሸነፍ አለመሆኑን የሚያሳይናም ጠቅላይ ሚኒስትሩም ጀግና አዋጊ መሆናቸውን የሚተርክ ነው የተባለለት ይህ ፊልም የአማራና የትግራይ ህዝቦች የተለያዩ ገጸ ባህሪያትን ስሎ የሚያታኩስ ከመሆኑን ባሻገር ያገዛዙን አለቆች የገጽታ ግንባታ ማዕከል አድርጎ የተሰራ የፕሮፓጋንዳ ፊልም ነው ተብሏል። አቶ ቴዎድሮስን በርካታ ሴቶች ላይ ጾታዊ ጥቃትን በመፈጸም የራሱን ዜጎች በመግደልና በመዝረፍ ሰላማዊ ዜጎችን በድሮንና በጥይት በመግደል የሚወነጀለውን የብልጽግናውን አገዛዝ ጦር ከኢየሱስ ቀጥሎ ያለ ሲል አሞካሽቶታል። አይቻቸዋለሁ፣ መሬት ነው ዝናብ እየዘነበባቸው የሚተኙት አገር ለመጠበቅ ምንም አጀንዳ የለውም። አንድ ወታደር ማለት እኔ ከኢየሱስ ክርስቶስ ቀጥሎ ስለ ፍቅር፣ ስለ ሰው ልጅ ፍቅር መስዋዕት የሚሆን እኔ ሌላ ሰው አላውቅም። የጠቅላይ ሚኒስትሩ የቅርብ ወዳጅ እንደሆነም ራሱም ጭምር በሚዲያዎች ቀርቦ የተናገረው ቴዎድሮስ ተሾመም አገዛዙን ተጠግተው ኢኮኖሚያዊ ጥቅማቸውን ካካበቱ ሰዎች መካከል አንዱ እንደሆነም ሲነገር ይደመጣል። በዚህም ከጊዮን ሆቴል ግቢ ውስጥ የተወሰነውን ክፍል ለመዝናኛና ለተለያዩ አገልግሎት መስጫነት ያውለው ዘንድ በጠቅላይ ሚኒስትሩ ትእዛዝ ተበርክቶለታል። አቶ ቴዎድሮስ ለፊልም መስሪያ አዘጋጅቶት የነበረው ስቱዲዮና ሰራተኞች ቤተ መንግስት ካስገባ በኋላም የጠቅላይ ሚኒስትሩን የተመረጡ እንቅስቃሴዎችና ውሎችን እየቀረጸም የግል ህይወታቸውን በዘጋቢ
فيلم يمسرات تلكون وسجل كذيب على فن بتقرأ أورنات وقت تقرأ كل الكات أنت جمر ويجيب بيت ألات مهونون بمان ساتي درج أنا بروت أورناتم ينن تاريخ هاي ألات بزلك إن تلمات فاتنو بلو لانديت أمريكا كونغرس حبل سياسر داتا يتوبو وقت من نجاجر هونون برم يبلز جنومن جست سلاس راهوت أوردوسي بميل يدوع مزيم أدرش وستم ينسين خلا تزبوش سبنا ين تقلاي من استرابي أحمد الجعنة نتي مياسه فيلم إياس مرة قنوم فيلمو قبل سجنه وده سلطان ممتقات بفيد فكر انجبز أبي ما يتواوق وطن يامارانا يتقرأي زبوتشن وده متل عليك إقبو باتن منقر فتاو يادرقو يمي قلز مهونون يقلز ولاني بيتا منقستو من جوج يهم عندن يو هزبن أغرا فراش عندن يون دقمو أغرا دين يادرقو يمياسه يقز بهاريات اندي تاوونو بتدرقو البلولم يبلز اگنو منقص كفتن يامت اني اللو يتقور مساري لغزا سلمو هونو تسمم يه در دريت جمرو زتنا مليون دولار يوتقابت تقور كلاش تفاقه تبالبو هلانو اگزازو لسلطانو مزنات بيليون دولار وچن بموتقات يهاجر يتلمات وچن هلو بماسقون يتقور مساري قجي بمفتزم راسين كلاك كلالو هيالو بيفا ببارلمانو زاري تيوبيا كابتال روجيكتو كأسر بيليون دولار بلاي كچكرات بهلون ناو كمتبا نظام پروژیکتوچ از گیتا راسوان کلاک کلال لج ماله. 10 میلیون دلار تاکو لامی تاگرو مردات کرتو ماردگر یمیچل آن دمنگست آلم لایلم. كازي نغا قراس قدمو ميوهن بوحالا مها غريتون يمسراق اورو بايت اورو مساريوش يتوركنا ياربا غرات درونوش مار راقفين دا درقات يميتاوغنو كفتن يوج من الزاريو تاباتشو كايامتات بلاياقل قلو تاوقمو من لسويت تاقنو يوجيان نيسلت انارو بلانوشن بمتو مليون دولاروشن دا قزام اساوقو نبر انديام هنو بها غروس كازي غوشو غر ياد درقبالو يما يبارات اورنات مكنيات يجي برکات فابریکاوچ مسرا قمال هاگر تلو یوتو مالوم یوچ منزاری یلمی یتبالن کاجنا عمرا گوزو تستگواقلن بلو بسلمنا باتوچ تطیقوت یبلسگنو الکم ملساچو دا سلهون نو یمیل اندنبرم یقرب قنات توستانو کلیل تطاطفو مکمت نو مالت دولار کلیل اندسو نو نه دولار کلیل یوری مجمرا وجرا دتدگبت مقویت نو مالتن نو للماتنا مسل قدس وزوج يمنزاري درت يمياقات مواقزازوم زيغوچو لمي قد لباچو تقور مساريو تشمتها قن مليون دولارو تشن لما افسس لما الزقاجتهم تاوقل ياهونو يتقور مساريو قجس ممنت دقمو كهندقار سلمو خنوم إحاقرو تيما قنان يابزوان زقبول اندزا قباوچ كونا هندال ما قف يتقور مساريو قدامي لاك حاقر يمحونو التنام يافريكا يتقور تاقتا جوانم إثيوبيا لا يدر غالج بنيو ديالكي يتيوبيا انباس هدر دمقات نافون وابيا در رقو تيما قنان يابزو خنوم يهولتو عقرات ووتا دروي يمساريو نام يسلطنا تببر سممنت بمتناقق لا يقنيال بلول يهم سممنت كهندو مرج امتناقق بوهلا اندمي فتسام يتبق عالم بلول يبلز اغنو منقستم كا IMF غاري يمي عدرقون دردر يميج عرشاق انات يتتبابق انو يا قربون يسوس نتبع مس بيليون دولار بدر تياكي سيساقم لك اندزي قدموچو كسممنت ناكا تيليش ياج يتغنيو غنزبوچ هلوم لطور مسارو قجن دمي اولوي قمتال تقلاي منسترو اند چاك ريبابلك بالو يوروب هاقرات بادرقوت قزو وقتم يتملك كتوت يطور مساري اقرابي تاقوامات انو كسر بيوزاس تارا كوبان ياغار بتدرق الدردر دقمم يزت انا مليون دولار كلاشنكوف لمقزات زت انا بمتوك فياتا قفلوم سابا سابتشي كلاشنكوفون دات افا مزقباتشني تاوسل يي يوهنوم اندي دراد درو يتلاكو تامراروش كسماني اند مليون يميلك اون دولار يادرسو بتسايت تاوك بمقراتونوم جيبز بسوماليا يتوبيا يرمان قدني مادا كمانقسقاسي يادرقش مخونو تسمم هاقريتو بيتوبيا قروبيتوش لاي يمتادرقون يمسفافات انقسقاسي مقاتل الليج يجيبز يابيشن والسلطانات مورمو قادوشو بماقنات نققرس لمادرقاتشو تاوقل يتوبيا قروبيتوش هاقريتون اندواستنا يمي ملكتو سودانن جمرو بحابتوشو يمي المات فلاقوتوان بتكبار جمر يمي دقفو نبرو كبلز اقنو اقزاز بفيد
የሚመለከቱም የመሰባሰቢያ ማዕከላቸውንም ወደ ግብጽ ካይሮ ያደረጉ እየሆኑ መጥቷል። ሶማሊያ፣ ሱዳን፣ ኤርትራ በይፋ ካይሮን አጋራቸው ማድረጋቸውንም ገልጿል። ከጠቅላይ ሚኒስትሩ የባህር ኃይል ማስፈሪያ ቦታ እንቅስቃሴ ጋር በተያያዘም ሶማሊያ በሮቿን ሁሉ ለግብጽ ከፍታለች። የጦር ሰፈር የአየር ኃይል ማዕከል እንድትከፍትም ፈቅዳላታለች። የምስር ባንክም በሶማሊያ ገብቶ የፋይናንስ ስርዓት ውስጥ ይሳተፍ ዘንድ በቅርቡ ቅናውን አግኝቷል። ከዚህ አመት ማብቂያ በኋላም ከሀገሪቱ እንደሚወጡ የሚጠበቁ የሰላም አስከባሪ ወታደሮችን በግብጽ ጦር ጭምር የመተካት እንቅስቃሴ እንዳለ ሲነገርም ሰንብቷል። ይህ ከሆነ ደግሞ የግብጽ ወታደሮች በኢትዮጵያ ድንበር የመስፈር እውቅና ተሰጣቸው እንደማለት ይሆናል። አሁን የተሰማው ዜና ደግሞ የግብጽ አየር መንገድ ወደ ሞቃዲሾ ይፋዊ በረራዎችን ለማድረግ ፍቃድ ስለማግኘቱ የሚገልጽ ነው። የግብጽና የሶማሊያ አቪዬሽን ባለስልጣናትን በጉዳዩ ላይ መክሯል። የቁጥጥር መሳሪያዎችንም ተዘዋውሮ ተመልክቷል። ይህ እንቅስቃሴ የኢትዮጵያ አየር መንገድ የሶማሊያ ገበያ ውስጥ ያለውን ሚና የማዳከምና በቀጣይም ከስራው የማስወጣት እንቅስቃሴ ተደርጎም ተወስዷል። የሶማሊያ መንግስትና የኢትዮጵያ አየር መንገድ ባለፉት ሳምንታት አሉታዊ ምልልስ ውስጥ መሰንበታቸውም የሚታወስ ነው። ወደ ሀርጌሳ በረራ ሲያደርግ የነበረን የኢትዮጵያ አየር መንገድን መከልከል እስከ አየር መንገዱ ንብረት የሆነ አውሮፕላንን ከኳታሮ አውሮፕላን ጋር የማጋጨት ሙከራም፣ ከዛም በአየር ክልሉ በረራን ያለማድረግ ውሳኔ ድረስ የነበረው ሰጥ አገባም የሚዘነጋ አይደለም። በፋኖ ኃይሎች ተይዘው የነበሩት ከደቡብ ኢትዮጵያ ክልል የተውጣጡ ወጣቶች ተለቀቁ። ከፋኖ ኃይሎች ጋር በመነጋገር ወጣቶች እንዲለቀቁ አድርግ ያለው ያለው ቀጣሪ ተቋም የብልጽግና ተቋማትን ምላሽ አሳዛኝ ሲል ገልጾታል። አንድ የአካባቢው የፋኖ አስተባባሪ ደግሞ የብልጽግናው ሰዎች ጉዳት ያደርሱባቸዋል በሚል ለፕሮፓጋንዳ ሲጠባበቁ ነበር በማለት ሁኔታውን አስረድቷል። ከሰሞኑ የመገናኛ ብዙሃን አጀንዳ የሆኑትና የደቡብ ኢትዮጵያ ተወላጅ የሆኑ የመንግስት ሰዎች ለህዳሴው ግድብ ምንጣሮ ሲሄዱ የታገቱ በሚል የገለጿቸው የፋኖ ኃይሎች ደግሞ በስራ ስም ተታለው ወደ ብር ሸለቆ ማሰልጠኛ ማዕከል ሊገቡ ነበር ያሏቸው ወጣቶች አሁን መለቀቃቸው ታውቋል። የፋኖ ኃይሎች ከ72 እስከ 100 ሰዓታት ውስጥ ለመልቀቅ ቢዘጋጁም ቀይ መስቀል ባለመድረሱ ለረጅም ቀናት ከ240 የሚልቁ ወጣቶችን ይዘን ቆይተናል ብሏል። ይህ ጥበቃ ሳይሳካ በመቅረቱም በራሳችን መንገድ ለቀናቸዋል ብሏል ቃል አቀባዩ። የኢትዮጵያ ቀይ መስቀል ማህበርን ጠይቀ ነው ቀርቷል፣ ሊቀበለን አልቻለም። እኛ ከልጆቹ ጋር ባደረግነው ስምምነት መሰረት የትራንስፖርት ወጪያቸውን ብንሸፍን በቀጥታ ወደ ቤተሰቦቻቸው እንደሚሄዱ ስለተነጋገረን እና እነሱም ስላመኑበት በዚህ ስምምነት መሰረት ወደ ቤተሰቦቻቸው ዛሬ ሸኝተናቸዋል። አሁን አባይን ጎጃምን ተሻግረዋል። እነዚህን የፋኖ ኃይሎች ወደ ወታደራዊ ስልጠና ተታለው ሊገቡ ነበር ያሏቸውን ወጣቶች ቀጣሪ ነኝ ያለው ኒኮቲካ ኮንስትራክሽን ግን የብልጽግናው ተቋማት ለዜጎች የማይጨነቁ አሳዛኞች ሲል እንደ ደቡብ ኢትዮጵያ ክልል የኢትዮጵያ ኤሌክትሪክ ኃይል ያሉ ተቋማትን ገልጿቸዋል። ይዘዋቸው ነበር ካሏቸው የፋኖ ኃይሎች ጋር በአካል ቦታው ድረስ በመሄድ ተነጋግር ያለው የሚለው ተቋሙም ለወጪ በሚል ከ4 ሚሊዮን ብር በላይ ክፍያ ፈጽመናልን ብሏል። የፋኖ ኃይሎች ግን ለሳምንታት የወጣቶች ቀለብ ምንም ይሁን የትራንስፖርት ወጪን እኛንን የቻልነው ይህ ውሸት ነው ይላሉ። ፋኖ ገንዘብ አይቀበልም። ገንዘብ መቀበል ብንፈልግ ኑሮ ከሁሉም እንቀበል ነበር። ከአንዱ ተቀብለን ከአንዱም አንቀበልበት ምክንያት የለም። በስነ ስርዓት ለመከላከያ ስልጠና የሚመጡ ቤተሰብ ያላቸው ሰዎች ገንዘብ ተጠይቀናል ብለው ስም ማጥፋት ገብተዋል። ለምን? አላማቸው ስለተስተጓጎለባቸው። ልጆቻቸውን የሚፈልጉ ተታለው የሄዱባቸው ግን ገንዘብ ከፍለናልም ተጠይቀናልም አይሉ። ለምን? የሚፈልጉት ልጆቻቸውን ስለሆነ። ድብቅ አላማቸውን ለማስፈጸም የሚፈልጉ ሰዎች ናቸው የእኛን ስም እያጠፉ ያሉት እንጂ እኛ ገንዘብ ከማንም አልጠየቅንም። እንዲያውም ለተሽከርካሪዎች ነዳጅ ሞልተናል፣ ለሹፌሮች አበል ሰጠናል። በአማራ ክልል በተለያዩ ከተሞች ውስጥ ጥቃቶች መፈጸማቸው ተነገረም። በክልሉ በተለይም በሌሊት የሚፈጸሙ ድንገተኛ ጥቃቶችም ጉዳትን እያስከተሉ ናቸው። ከዚህ ሳምንት የመጀመሪያ ቀናት ጀምሮ ዳግም ያገረሸው የክልሉ ጦርነት በከተሞች ውስጥ ጭምር የሚፈጸሙ ጥቃቶችን እያስተናገደ ይገኛል። በክልሉ ርዕሰ መዲና ባህር ዳር ከትናንት በስቲያ አንድ ተሽከርካሪ ባልታወቀ ምክንያት ጉዳት የደረሰበት ጥቃት ተፈጽሞበታል። በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስ የገቡት የፋኖ ኃይሎችም የክልሉ መንግስት የጸጥታ ኃይሎችን ይዘው መውጣታቸው ታውቋል። በሌላኛዋ የክልሉ ከተማ ሞጣም እንደዚሁ የፋኖ ኃይሎች ከገቡ በኋላም ለአጭር ጊዜ የቆየ ተኩስ ልውውጥ ስለመደረጉ ታውቋል። ወደ አለፋ ጣቆሳ በሌሊት የገቡት እነዚሁ ኃይሎች እንዲሁ ወደ ሰራዊቱ ካምፕ በማምራት የተወሰኑ ወታደሮችን ገድለው መሰወራቸው ነው የአካባቢው ምንጮች የገለጹት። ሌላኛዋ ደግሞ ከፍኖት ሰላም በቅርብ ርቀት ላይ የምትገኘው ማንኩሳ ስትሆን የተፈጸመ የደፈጣ ጥቃትን ተከትሎ ጠንከር ያለ ውጊያ ተደርጓል። ከኦሮሚያ ክልል አቅራቢያ በምትገኘው
ከተሞች ከቡሪ አቅራቢያ ፈጣሞንዝ ሊበንና ድሩቤተ አቋሳይ ስፍራ ቋሪት መግቢያም ገበዛይን ጨምሮም በጎጃም የተለያዩ ስፍራዎች ተናን ተኩስ የተከፈተባቸው ቦታዎች ናቸው። በደቡብ ጎንደር ዞንም የፋኖ አማራሩን መገደል ተከትሎ ጠንካራ ውጊያዎች ከደራ ሐሙስ የተለጨም ርብ ግድብ እስከ እስቴ አረብ ገበያ ድረስ መደረጉን ቀጥሏል። በደቡብ ጎሎ ዞን መቅደላ ወረዳና ወግዲ ወረዳዎችም እንዲሁም በሃይማኖት ተከብረ በአላይ የነበሩ ከአርባ በላይ ሰዎች በመከላከያ ሰራዊት አባላት ተገደሉ። የኦሮሚያ ክልል መንግስት ያካባቢው ሽመኛም መከላከያ ሰራዊቱን ተከላክሏል። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳያና ወረዳ አንዶ ዴዲቾ በተሰኘሽ ቀበሌ ባለፈው ሳምንት አርብ በሃይማኖት በአላይ የነበሩ በርካታ ሰዎች በመንግስት ኃይሎች መገደላቸውን መዘገባችን ይታወሳል። ቢቢሲ ደግሞ የሟቾች ቁጥር 42 ስለመሆኑ ከነዋሪዎች መስማቱን ዘግቧል። ስማቸው እንዳይገለጽ የጠየቁ ያካባቢው ነዋሪዎች ሀገር መከላከያ ከሰራዊት አባላት ናቸው የተባሉ የመንግስት ኃይሎች በቀበሌዋ የመጋቢት አቦ በዓልን በማክበር ላይ በነበሩ 40 ገደማ የሚሆኑ ሰዎችን ያለ ምክንያት ገድለዋል ብሏል። ግድያው የጀመረው አርብ መጋቢት 6 ከሰዓት በኋላም የበዓል ድግስ ላይ ታድመው ከነበሩ ሰዎች መካከል አንድ 16 ዓመት ታዳጊ ነው የተባለ ልጅ የጸጥታ ኃይሎች ከቤት አስወጥተው በመግደላቸው እንደሆነም የዓይን እማኞች ገልጿል። በክብረ በዓሉ ላይ ታዳሚ የነበሩ አንድ የሃይማኖት አባትም የተገደለው ተማሪ ነው፣ ተፈናቅሎ የተመለሰ ነው፣ አሁን በእግሩ ነው ከጎጃም የገባው፣ ምን ተሰምቶበት ነው እንዲያደርጋቸው የምትገድሉት ብሎም እዛ አካባቢ ያለ ማህበረሰብ ሲጠይቃቸው ነው ተኩስ የከፈቱት ሲሉም ስለ ግድያው አጀማመር ተናግሯል። ይህንኑ ሁኔታ ያረጋገጡ ሌላ አይን እማኝ በተፈጠሩ አለመግባባት ሳቢያ የመንግስት ኃይሎች ተኩስ መጀመራቸውን ገልጸው ሃይማኖታዊ ክብረ በዓሉ ላይ የነበረው ሰው ህይወቱን ለማዳን በየአቅጣጫው እየሮጠ ነበር ብሏል። ጥቃቱን ድንገተኛ ነበር ያሉት አንድ ነዋሪም በስፍራው መሳሪያ አስመዝግበው የያዙ ሰዎች በመደናገር ከመከላከያ ጋር የተኩስ ልውውጥ ማድረጋቸውን ጠቅሰው የመንግስት ኃይል መሆናቸውን ሲረዱ ግን ተኩስ አቁመው ነበር በማለት ተናግሯል። አንድ ነዋሪ ደግሞ እግሪያው ጭኝ ብዬ ከፈጣሪ ጋር በመሮጥ መቼም ህይወት የተርፏል፣ መሮጥ ያልቻሉ አቅመ ደካሞችና ሴቶች ግን ተገድለዋል ብሏል። በአንድ ወደ ዲቾ ቀበሌና አቅራቢያ ባለችው አሊ ጎጥ በተለይ መጋቢት 6ና 7 ደርሷል በተባለው ጥቃት የሟቾች ቁጥር 42 ደርሷል ያሉ የሃይማኖት አባት የሆኑ የቀበሌው ነዋሪም አባረው የገደሉት ሰው አስከሬን አሁን በተለያዩ ስፍራዎች እየተገኘ ነው ሲሉ ማክሏል። በግብርና ስራ ላይ ተሰማርተው የነበሩና ሁለት ታናናሽ ወንድሞቻቸው እንደተገደሉባቸው የገለጹ ሌላኛው ነዋሪ አስከሬን ለማግኘት ያደረጉት ጥረት ግን መከላከያ ሰራዊቱ ባለመፍቀዱ ምክንያት ስላለመሳካቱ ገልጿል። የሀገር ሽማግሌና የሃይማኖት አባት መጣም ቦታው ላይ ከባድ መሳሪያ አጥምደዋል፣ እኛም አስከሬን አታነሱም፣ እናንተን መንገድላችኋለን ብለው በማስፈራራት ነው ያባረሩን በማለት ቀብር መፈጸም እንኳን እንዳልቻሉም ገልጿል። ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ በኢትዮጵያ ፖለቲካ ያስተዋወቁት ጸጉረ ልውጥ የሚለውን ቃል በመጠቀም ጸጉረ ልውጥ መጣ ተብሎ ተኩስ መከፈቱን አስረድቷል። የአቶ ሽመልስ አብዲሳ አስተዳደር የአካባቢው ሽመኛ ኮሎኔል ለሜሳም የመከላከያ ሰራዊት ንጹሃን ላይ የሚተኩስ ሰራዊት አይደለም ከማለት ውጭ ተጨማሪ ማብራሪያ ለመስጠት ፈቃደኛ ሳይሆኑ ቀርቷል። አቶ ታዬ ደንዳን በሀገረ መንግስቱ ላይ ለተፈጸመ ወንጀል ጠርጥሯቸው ጉዳያቸውን ለአቃቤ ሕግ ማስተላለፉን ፖሊስ አስታወቀም። ይበንዲ እንዳለ አቶ ዮሐንስ ቦያለውና ክርስቲያን ታዳለ በመቃብር ስፍራ ታስረን ነበር ስለማለታቸው ተነግሯል። ጠቅላይ ሚኒስትር አብይ አህመድን በሰው ደም የሚጫወቱ አረመኔ ኖት በማለታቸው ወደ ወህኒ ቤት የተወረወሩት የቀድሞው የሰላም ሚኒስትር ዴታ አቶ ታዬ ደንዳ ላይ የጀመረውን ምርመራ አጠናቆም ለፌዴራል ጠቅላይ አቃቤ ሕግ መላኩን የፌዴራል ፖሊስ አስታውቋል። አቶ ታዬ ደግሞ አካል ነጻ የማውጣት አቤቱታ ለፍርድ ቤት ማቅረባቸው ይታወሳል። በጠበቃቸው በኩል የቀረበው አቤቱታ አገዛዙ በነጻነት የመዘዋወር ህገ መንግስታዊ መብትን በመጣስ ያለ ፍርድ ቤት ትእዛዝ ህገወጥ በሆነ መንገድ ያሰራቸው መሆኑን የሚያትት ነው። የፌዴራል ፖሊስ ህገ መንግስታዊና ዓለም አቀፋዊ ድንጋጌዎችን በግልጽ በመጣስ ከታህሳስ አንድ ጀምሮ አቶ ታዬን በወንጀል ምርመራ ቢሮ አስሮ እንደሚገኝም አቤቱታው አብራርቷል። አቶ ታዬን ያሰረው ያለአንዳች የፍርድ ቤት ትእዛዝ ወይንም ውሳኔም በህገወጥ መንገድ መሆኑን የሚያክለው ሀተታው የቀድሞ ሚኒስትር ዴታ እስካሁን ፍርድ ቤት አለመቅረባቸውንና ምንም አይነት ክስ እንዳልተመሰረተባቸው ገልጿል። የፌዴራል ፖሊስ ለፍርድ ቤት ባቀረበው ምላሽም አቶ ታዬ የተጠረጠሩበት የወንጀል ድርጊትን ካጣራ በኋላም የምርመራ መዝገባቸውን ላቀ
አቃቤ ህግ ሰጥቻለሁ ማለቱን ኢትዮጵያ ኢንሳይደር ዘግቧል። ይበንዲ እንዳለ ናቶ ክርስቲያን ታደለና ዮሐንስ ቦያለው በአዋሽ አርባና አዲስ አበባ ይደረሰባቸውን የተመለከተም ደብዳቤ ለሀገር አቀፍና ለማቀፍ ተቋም አጽፏል። ይህ ደብዳቤ ማንነትን መሰረት ያደረገ ስድብ፣ ዛቻ፣ ማስፈራራትና ድብደባ እንደተፈጸመባቸው እንደዚሁም ከታሰሩ ከሰባት ወራት በላይ ቢሆናቸውም ከጠበቃም ከሃይማኖት አባቶች ከቤተሰብ ከሰባዊ መብት ድርጅቶች ጋር እንዳይገናኙ መደረጋቸውን ያትታል። ታስረው በቆዩበት የአዋሽ ወታደራዊ ካምፕ ውስጥ በመቃብር ቦታ ላይ የዱር አውሬዎች በሚገኙበት ስፍራ መታሰራቸውን፣ ሞራላዊና ስነ ልቦናዊ ተጽዕኖ እንደደረሰባቸው እንደዚሁም በጨለማ ክፍል ውስጥ ተዘግቶባቸው እንደሚውሉም ያትታል። በአዲስ አበባም የምክር ቤት አባላቱ ጠበቃን እንዳያገኙ መከልከላቸውን ጠበቆቻቸውና ቤተሰቦቻቸው ገልጿል። የአቶ ዮሐንስ ቦያለው የቤተሰብ አባል የሆኑ ግለሰብም ምግብ ሊቀበሌ ሲመጣ ለማየት ሲቸገር አየሁት፣ ምን ሆነህ ነው ብዬ ስጠይቀው በጨለማ ክፍል ውስጥ እያስገቡን ስለነበረ አይኔ ችግር አለበት አለኝ ብሏል። የአስቸኳይ ጊዜ አዋጁ ለአራት ወራት ከተራዘመ በኋላ የምክር ቤት አባላቱ ያለመከሰስ መብት መነሳቱም ይታወሳል። በሩሲያ ርዕሰ መዲና ሞስኮ በተፈጸመ የሽብር ጥቃት 60 ሰዎች ተገደሉ። ጥቃቱ የተከፈተው በሙዚቃ አዳራሽ ውስጥ ነው። ፕሬዚደንት ፑቲንም ጉዳዩን አሳዛኝ ብለውታል። ታጣቂዎች በሞስኮ አቅራቢያ በሚገኘው ታዋቂው የክሮከስ አዳራሽ ላይ ተኩስ ከፍተው ቢያንስ 60 ሰዎችን ሲገድሉም 100 ሰዎች መቁሰላቸውን የሩሲያ የደህንነት አገልግሎት አስታውቋል። ቢያንስ 4 ወታደራዊ የደንብ ልብስ የለበሱ ታጣቂዎች የበርካቶችን ሕይወት በቀጠፈው ጥቃት ውስጥ መሳተፋቸውንም የቪዲዮ ማስረጃዎች አረጋግጧል። በክሮከስ አዳራሽ ውስጥ የሮክ የሙዚቃ ዝግጅት ሊቀርብ በነበረበት ወቅት በአዳራሹ ታጣቂዎች ገብተው ተኩስ እንደከፈቱናም መድረክ ላይ መውጣታቸው ተነግሯል። ፒክኒክ የተሰኘው ታዋቂው የሮክ ባንድ ሙዚቃን ለመታደም 6000 የሚሆኑ ሩሲያውያን በክሮከስ ሲቲ ሆል ተገኝተው ነበር። ጥቃቱ የተከፈተውን ባንዱ ወደ መድረክ ከመምጣቱ ከደቂቃዎች በፊት እንደሆነም የዓይን እማኞች ተናግሯል። የፒክኒክ ባንድ አባላት ምንም አይነት ጉዳት አልደረሰባቸውም። አብዛኛው የአዳራሹ ህንፃ በእሳት የተቃጠለ ሲሆን የተወሰነው ጣሪያውም ተደርምሶ ወድቋል። ከተገደሉት መካከል ህጻናት ይገኙበታል የተባለ ሲሆን የሩሲያ ውጭ ጉዳይ ሚኒስትርም ድርጊቱን የሽብር ጥቃት ነው በማለት አውግዘውታል። ለጥቃቱም ISIS ኃላፊነቱን ወስዷል። የአሜሪካ ባለስልጣናት በበኩላቸው ISIS ሩሲያን ለማጥቃት እንደሚፈልግ የሚያሳይ መረጃ ማግኘታቸውን ከዚህ በፊት ተናግረው ነበር። ይህንን አስመልክቶም ዋይት ሀውስ በሞስኮ ህዝብ በሚሰፍርባቸው ቦታዎች ላይ ያነጣጠረ ጥቃት ሊደርስ እንደሚችል በዚህ ወር መጀመሪያ ላይ ሩሲያን አስጠንቅቃ እንደነበር ተገልጿል። የሩሲያ ብሔራዊ ዘብ ጥቃት ፈጻሚዎችን አድኖ ለመያዝ በስፍራው የተሰማሩ ልዩ ኃይሎች እንዳሉት ገልጿል። የሩሲያ ከፍተኛ ባለስልጣናትም ጥቃቱ ወደ ተፈጸመበት ቦታ አምርቷል። ከሁለት ሳምንታት በፊት በሩሲያ የሚገኘው የአሜሪካ ኤምባሲ ዜጎቹ በርካታ ሰዎች በሚሰባሰቡባቸው ህዝባዊ ስፍራዎች ላይ እንዳይሄዱ ማስጠንቀቂያ አስተላልፎም ነበር። በዚህም ማስጠንቀቂያው ላይ ጽንፈኞች በሞስኮ ህዝብ በሚሰባሰቡባቸው ስፍራዎች ላይ የጥቃት ኢላማ ለማድረግ እቅዳላቸው የሚል ሪፖርትን እየተከታተልኩ ነው ብሎም ነበር። ኤምባሲው ከአንድ ሳምንት በፊት ባወጣው መግለጫም ጥቃቱ ወደ ደረሰበት ስፍራ ዜጎቹ ዝር እንዳይሉ ምክሩን አስተላልፏል። የሩሲያው ፕሬዚደንት ቭላድሚር ፑቲን ጥቃቱን አስመልክቶ ለህዝባቸው ይፋዊ መግለጫ ባይሰጡም ሀዘናቸውን ግን በመከተላቸው በኩል አስተላልፏል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ነው።